አገልግሎቱ ላይ ሲኮ እንደ ፍጹም ይታያል። ሰውን ፍጻሜውን ሳታይ አታመስግነው የሚል ቃል አለ በቤተክርስቲያናችን። እንትን አዶ ለሰብዘን በለ ትራይ ተፍጻሜቱ፣ ሰውን መጨረሻውን ሳታይ አታመስግነው ነው። እና እኛ ላይ አስተያየት መስጠት ማለት አሁን ባላለቀ ስዕል ላይ አስተያየት እንደ መስጠት ነው። እንኳን እኔ ቀርቶ ቅዱስ ዮሐንስ ወንጌላዊ ወንድሞች ሆይ ዛሬ እግዚአብሔር ልጆች ነን፣ ነገ ምን እንደምንሆን ገና አልተገለጠም። ስለዚህ ለምዕመኑ ማስጠንቀቅ የሚኖርብን ሸምበቆ መደገፍ እንዳይሆንበት። ሸምበቆ አሁን ብትደገፍ ሲሰበር ይዞች ነው የሚወርደው። ስለዚህ እኛ በግራ እንቁም በቀኝ ዛሬ ባመንበት ነገ እንካድ ምን እንበል አልታወቅም። ስለዚህ ጸሎት ነው የምንጠይቀው። እኔ በማንኛውም አጋጣሚ ሰዎች ምንም አይነት ማበረታቻ ሲሰጡኝ ማሳስባቸው ጸሎት እንዲያደርጉልኝ ነው። እግዚአብሔር እኮ በነገራችን ላይ አሁን ለሰው ጸጋ እንኳን ሲሰጥ ትንሽ ትንሽ እያደረገ ነው። ምክንያቱም በአንዴ ቢሰጠን ስለማይቻል ትቢታችን ተኮፍሰንም በኋላ እንዳንበጠብጥ ጸጋ እንኳን ሲሰጥ ነው። እና ቅዱስ ኤፍሬም ሶሪያዊን መላእክት ሲነጋገሩ አንድ አባት ሰምቷል። ቅኔ ይዘው የተጻፈ ቅኔ ይዘው ይህን ቅኔ ለማን እንስጠው? ይህን መሸከም የሚችል ትትና ያለው ሰው ማን ነው ሲባባሉ አየ። መጨረሻ ላይ ኤፍሬም ነው እንዲህ አይነት ትትና ያለው ነው። እና እግዚአብሔር እኮ እንደፈለግ እንድንፈውስ እንደፈለግን ድንቅ ነገር እንድናረግ በአንዴ ሁሉም ጸጋ ቢሰጥ እሱ ምን ይጎልበታል? እንኳን እግዚአብሔር እኛ እሳት ስንለኩ ስለሌላው ሰው ከኛ ይጎልማል። መንፈስ ቅዱስም የፈለገውን ጸጋ ማትረፍረፍ ይችላል፣ ግን አንቻልም። በኋላ ደግሞ ከአቅሙ በላይ ያሸከምሽው እንዳይፈርስ ነው። እና የሆነ ነገር ስታሸክሚው ሰው አይችልም አይደል? ስለዚህ ከአቅማችን በላይ እንዳይሆን ነው። ቤተ ክርስቲያን ብዙ የሰሩላት ብዙ ትልቅ ነገር ያደረጉላት አባቶች ወንድሞች አሏት። ሰው ይመጣል፣ ሰው ይሄዳል፣ ቤተ ክርስቲያን ግን ቋሚ ነች። ስለዚህ ሰው በጣም ጥንቃቄ ማድረግ ያለበት ሸምበቆ እንደሆነን በማንኛውም ሰዓት መሰበር የሚችል ማንነት እንደሚኖረን ያን ማየት መጸለይ የተሻለ ስለ ሕዝቡ ብሎ እግዚአብሔር እንድናገለግል ብሎ እንዲጠብቀን ሕዝቡ እንዲጸልይ ነው የምንጠይቀው። አብዛኛውም በተለይ እናቶች ምርቃት ሲመርቁ እኔ በብዙ አጋጣሚ የሚመርቁት ምርቃት የሚጸልዩት ጸሎት ሰይጣንን እንዳይመለከተን እግዚአብሔር እንዲጠብቀን በክንፎቹ ጥላ እንዲጋርደን፣ ይሄ በጣም ትልቅ ሃይማኖት ያለው ጸሎት ነው እና ያንን ነው የምንጠይቀው።